ሰላም ተማሪዎች በዚህ ቪዲዮ ስለ ንዑስ ስብስብ ምንነት ወይም ሰብሴት ስለምንለው ሐሳብ ምንነት እና የአንድ ስብስብ ሰብሴቶች እንዴት እንደምንለያቸው ወይም ንዑስ ስብስቦችን እንዴት እንደምንለይ እናያለን። በምስሉ ላይ እንደምታዩት በዚህ ቬን ዳያግራም ውስጥ የተለያዩ አይነት ቅርጾች አሉ። ይሄ ቅርጽ አለ፣ ይሄ አምስት የተለያዩ አይነት ቅርጾች አሉ። ከነዚህ ውስጥ እነኚህ ሁለቱን መርጠን በሌላ ስብስብ ውስጥ እንዲካተቱ ማድረግ እንችላለን። ይሄን በማድረጋችን የምንፈጥረው አዲሱ ስብስብ ቢ የኤ ንዑስ ስብስብ ነው ወይም ሰብሴት ይሆናል። ይሄን ደግሞ እንዲያርገን እንገልጻለን። ቢ ኢዝ ኤ ሰብሴት ኦፍ ኤ ብለን a set a is said to be subset of b if every element of a is also an element of b. Now if a is subset of b we write a subset of b. ዚላ ምንድነው ያልነው ያለ ነው? a የሚባለው ስብስብ የb subset ነው ወይም ንዑስ ስብስብ ነው የምንለው a ውስጥ የሚገኙት ሁሉም አባላት በሙሉ b ውስጥ የሚገኙ ከሆነ ብቻ ነው። ይሄንን በዚህ መንገድ እንገልጻለን። እስኪ ምሳሌ እንመልከት። እዚህ ምሳሌ ላይ let a be set containing 1 2 4 5 and b 1 2 3 4 5 6 is a subset of b ይለናል። ይሄ ማለት a እንደያነ ስብስብ ቢሆንና b ደግሞ እንደዚህ እንደተገለጸው ቢሆን a የb subset ነው ወይ ወይስ ንዑስ ስብስብ ነው ወይ ነው ጥያቄው። a የb ንዑስ ስብስብ እንዲሆን ምን መሟላት አለበት? a ውስጥ ያሉት አባላት በሙሉ b ውስጥ የሚገኙ መሆናቸው ማረጋገጥ አለበት። እዚህ ላይ 1 ቢ ውስጥ አለ፣ 2 ቢ ውስጥ አለ፣ 4 እንደምታዩት ቢ ውስጥ አለ፣ 5 እንደዚሁ ቢ ውስጥ አለ። በዚህ መሰረት ስብስብ A የስብስብ B ንዑስ ስብስብ ነው ማለት እንችላለን። ይሄም ደግሞ በዚህ ይገለጻል። እንዲያርገን A subset of B ብለን እንጽፋለን። Let A be the set set containing B C D B ደግሞ A C D E-ን ይዟል። is a subset of b a yb ንዑስ ስብስብ ነው ማለት እንችላለን። ይሄን ለማየት በመጀመሪያ a ውስጥ ያሉት በሙሉ b ውስጥ መሆናቸው ማረጋገጥ አለብን። እንመልከት b እዚ ውስጥ የለም። ሲጀምር b ውስጥ ስለሌለ ይሄ ስብስብ የb ንዑስ ስብስብ አይደለም ወይም a የb ንዑስ ስብስብ አይደለም ማለት ነው። ስለዚህ እዚ ጋር እንደምታዩት b የሚባለው element ቢውስት ስለሌለ ነገር ግን ኤ ውስጥ ያለ በመሆኑ ኤ የቢ ሰብሴት አይደለም ብለን እናስቀምጣለን። ኤግዛምፕል let w be an empty set and t set containing small b and small d is w a subset of t. እዚጋ w የሚባለው ባዶ ስብስብ የስብስብ t ንዑስ ስብስብ ይሆናል ወይስ አይሆንም የሚል ጥያቄ ነው የጠየቅነው። መልሱ ስብስብ w የt ንዑስ ስብስብ ይሆናል። ይሄም የሆነው ለምንድን ነው? ስብስብ w ውስጥ የሚገኝ ሆኖ ነገር ግን t ውስጥ የማይገኝ ምንም ነገር ስለሌለ በዚህ መሰረት w የt ንዑስ ስብስብ ነው ማለት እንችላለን። በአጠቃላይ ማንኛውም ባዶ ስብስብ ለሌላ ስብስብ ንዑስ ስብስብ ሆኖ ያገለግላል። በዚህኛው ምሳሌ ላይ let m be the set set containing small a and small b then we are asked to list all subsets of set m. ይሄ ማለት ስብስብ m ተሰጥቶን የስብስብ m ንዑስ ስብስብ የሆኑትን በሙሉ ዘርዝሩ ወይም ግለጹ ነው የተባለው። ቀደም ብሎ እንደተናገርነው ባዶ ስብስብ የማንኛውም ስብስብ ንዑስ ስብስብ ስለሆነ አንዱ እሱ ነው። ከዛ n ብቻ ያዘው ስብስብ እንደምታዩት የዚህ ስብስብ ንዑስ ስብስብ ነው። b ብቻ ያዘው የዚህ ስብስብ ንዑስ ስብስብ ይሆናል። ሌላው ab ab እዚህም ላይ ስለሚገኝ ይህ ስብስብ የm ንዑስ ስብስብ ነው። በዚህ መሰረት ምን እየተነገረን ነው? m ራሱ የm ንዑስ ስብስብ ይሆናል ማለት ነው። በዚህ መሰረት ማንኛውም ስብስብ የራሱ ንዑስ ስብስብ ሆኖ ያገለግላል። therefore every set is a subset of itself እንለዋለን። ቀጥሎ ያሉትን ጥያቄዎች ለመመለስ እንሞክር። let a be a set containing 1 2 3 a በኋላም ስለምንጠቀምበት መዝግባችሁ ያዙት። then is b set containing 2 3 1 a subset of a ወይም b የa ንዑስ ስብስብ ይሆናል ወይስ አይሆንም? ይሄ መልሱ ቀላል ነው። ለምን? እዚህ ጋር b ውስጥ ያሉት ሁሉም አባላት a ውስጥ ስለሚገኙ b የa ንዑስ ስብስብ ነው እንለዋለን። በዚህ መሰረት እንዲህ ብለን ማስቀመጥ እንችላለን። b የa ንዑስ ስብስብ በመሆኑ ምክንያት b is subset of
ኤ ብለን እናስቀምጣለን። ኢዝ ኢምፕቲ ሴት ሰብሴት ኦፍ ሴት ኤ የቅድሙ ስብስብ ኤ ማለት ነው። አዎ ይሄ ደግሞ ይሆናል። ለምን? ቀደም ብሎ እንዳየነው ባዶ ስብስብ ለማንኛውም ስብስብ ንዑስ ስብስብ ሆኖ እንደሚያገለግል ስለተናገር በዚህ መሰረት እንዲያርገን ልናስቀምጠው እንችላለን። ኢምፕቲ ሴት ኢዝ ሰብሴት ኦፍ ሴት ኤ። ኢምፕቲ ሴት በሌላ መንገድም እንዴት አድርጎ እንደሚገለጽ ከዚህ በፊት አይተናል። ስለዚህ ባዶ ስብስብ ውስጥ ምንም አባል ስለሌለ የኤ ንዑስ ስብስብ ይሆናል ማለት ነው። ኢዝ ዲ ኤ ሰብሴት ኦፍ ሴት ኤ። እዚህ ጋር እንደምታዩት ዲ ሁለትን ሶስትን ከእንደገና ሁለት ከእንደገና ሶስትን ይዟል። ስለዚህ ሁለትና ሶስት ማለት ነው። ሁለትና ሶስት ኤ ውስጥ ስላሉ ዲ የኤ ንዑስ ስብስብ ሆኖ ያገለግላል። ይህን እንዲያርገን ማስቀመጥ እንችላለን። ሶ ኤቭሪ ኤለመንት ኦፍ ኢን ዲ ኢዝ ኦልሶ አን ኤለመንት ኦፍ ኤ ዜርፎር ዲ ኢዝ ኤ ሰብሴት ኦፍ ኤ እንለዋለን።